كذب ولا بل كذب ولا غنا يكبال له غنا يكبال له غنا اغل اغل له غنا اغل له اديس ابا لاي اديس ابا لاي اديس ابا انت من عندك ልጆች አሉ ሁለት ልጆች አዲስ አበባ ላይ አሉት አዲስ አበባ አንዷ ነብይ ናት አንዷ ሰራተኛ አንዷ ማፋን ናት ያለች እስቲ ልጆች እስሙኝ ልጆች እስሙኝ ከዚህ በኋላ ከዚህ በኋላ አየለ የሚባለው ሰውዬና አየለ የሚባለው ሰውዬ ላይ አየለ አየለ የሚባለው ሰውዬ ማን ነው ስሙት አየለ ነኝ ለጌታ ጥምጣባ አሁን ይፈልጋሉ ያገለግላሉ ያገለግላሉ ባለቤቱን ያማታል ብለን ታማለች እዛው አዳማ ናት ዘነበች ናት ተፈውሳለች ለጌታ ክብር ያለከ ለጌታ ጭምጨባ አመኘው ከዚህ ቦታ ወጥቶ አዳማ ሳይደርሱ አሜን ዘነበች ተፈወሳለች አሜን እግዚአብሔር ምርኮ ሁሉ ይመልሳል አሜን ደሞ ታሪክ ይቀየራል አሜን ከዛሬ ጀምሮ ጤና ሁሉ ይመለስ አሜን ወገብ ያማታል ያማታል جورو يا ماتر عيني يا ماتر ايك اي بارت كله يا ماتر لكن يا جيتا منفس اندمياساي اديس ابا جبتو يا يونا امين امين اديس ابا يغبال نو امين لجوج اديس ابا ناتشو اديس ابا لجوج ثلاث لجوج قالو اذا هوسانا من قالوت هوسانا عندي لجي قال لي ما جمر استمر هنا دسو على غباتش على غباتش ادانتش نات ادانتش نات تاغبالتش لجيتا كبر سس وتال طبطبا لجيتا كبر جيتي اكبر بابا الا تزاري كرايكم يا تالسي حركايله ويمان نته انت سوزم ولا قدرته ابقى لسي بانسي ورا نغري عمتا تالفو حلو سكزاري ترنت مرتو يكتا تلونيا سارم قني مولت اسلل تالو لغتا اكبر غتي اكبر بابا الا تزاري كراي كاب اركاي عليه ويمان نته لا تسزم وتال چمچبا لغتا بطل كوي كراسنا وطاو تلقون ترارا ولون بقلبتي لانت المزمر تالي بحازن عمر بسفنتا بسانا دقب كن يغتا شكر من يبقى وطال جمجبا لغتا اباتي كبر ودي كبر اللي اباتي يين سيدنا رامو لنجد عندنيا ሙሉ አልጋ ላይ ያስቀር ይፈልጋል ሁለተኛ ነገር ሰርተ ገቢ ምንጭ እንዳታገኝ ከስራ ቦታ ከኑሮ ሁሉ ሊያስወግድ ይፈልጋል አሁን ያው እኔ ዛሬ ባርጸሊ ገቢ ምንጭ ሁሉ ይቆማል ቤቲ ባዶ ሊሆን ነው ኑሮ ባዶ ሊሆን ነው ባለቤት እዚህ አለች እንዴ አለች ማታለ መሰለኝ አዳነች አዳነች ማና ስሟ አዳነች እህ ለልታ ጌታ ክብር ይስጥ ያለው ሁሉ ፍያል ኩኝ ለህደት ይከፈታል ከፍተ ያደት ሁሉ ፍያል ኩኝ ለህደት ይከ አዳነች እንዴት ነሽ ሰላም ነኝ ሰላም በስቲ ሰላም ነኝ እንኳን ደስ አለሽ ልጆችሽ ናችሁ እነዚህ ነው እስቲ አንድ ልጆች ነይ ሰላም በይ በጌታ በኢየሱስም በጌታ በኢየሱስም ባለቤትሽ ይፈወሳል አሜን ባለቤትሽ ይፈወሳል አሜን በጌታ በኢየሱስም እጅ ከላይ ከጸጉር ጀምሮ ጤናህ ሙሉ ይመለሳል ዛሬ እንደዚህ መታሃል በጌታ በኢየሱስ ዘርጋን እዚህ ጤናህ ሙሉ እንዲሆን ኃይል ሙሉ እንድታደስ ምርኮ ይመለሳል አሁን ነገር ይቀየር አባቱ ሁሉ ይገልበጥ ፈጽሙ ፈውሱን ልክ እጆች ላይ ያዙ ልጆች አይበተኑም ትዳሪ አይበላሽም በኢየሱስ ይሳካላችሁ ለሁላችሁ መልካም ይሆናል ያው ዛሬ ቃል ወጥቷል ተፈወሳለህ ተመሰክራለህ ለጌታ ክብር ለጌታ ጭብጨባ ወታለ ለልታ ወቴ የቆመ ወርባህር ያኔ አሳለፈው ይነበ ሃሌሉያ እግዚአብሔር ሆይ ብለሲ እግዚአብሔር ሆይ ካሰብከኝ ካሰብከኝ አንድ ቻንስ ከሰጠኝ አንድ ቻንስ ከሰጠኝ ህይወቴን ሙሉ ላንተ እሰጣለሁ ህይወቴን ዘመኔን ሁሉ ላንተ እሰጣለሁ ተወስናለህ ወስናለሁ ጭራሹኑ እህ ላልቀሪ ወስናለሁ ይሄን ወርዚ አንተ ለብዙ ጊዜ ሰርተ ደክመ ወሮጠ
ብዙ ጉዳይ አግንተ ብዙ ጉዳይ ያጣክ ደሞ ሰይጣን አሁንም ቢሆንም ሊያዋርድህ ቀን ማታም ይፈልግ ዘሆነክ እስቲ ነገር አይበላሽም በስ ነገር አይበላሽኝም ድገምስ ነገር አይበላሽኝም ይሄ ወደዚህ በዛሬ ቀን ባልጸልይ የነገ ሰኞ 15 ቀን ባንተ ቤት ውስጥ ለቅሶ ነው የሚሆነው ዛሬ ባልጸልይ እግዚአብሔር ሆይ እግዚአብሔር ሆይ ተመስገን አሜን ከፍ ይበል የኔ ጌታ አባ ይህንን አውቄ ነው መጣሁት እ ተረድቼ ነው መጣሁት እግዚአብሔር ሆይ በርሲ እግዚአብሔር ሆይ ጤነኛ ልጅን ሳውዝ አፍሪካ ልከ ሬሳውን አልቀበልም ልጅን ከሳውዝ አፍሪካ ኢባኪ ይሄ ወደዚህ አንተ ትልቁ ችግር ምንድነው ቤት ውስጥ ያለው ጉዳይ መጥፎ ጉዳይ ሰምተ የቤቱ ሳይንስ ደግሞ የውጩ ሰምተ ልብ በጣም ወርቆ ነው ማየከን በጣም ላንተም ጤና አጣሃል ለቤትህ ጤና አጣሃል ልጆችን ልክ አይደለም ህይወቱ ጥሩ አይደለም እሺ እግዚአብሔር ሆይ በርስ እግዚአብሔር ሆይ ጌታ እንዲያና ሰላም በለስተ እሺ የኔ እጅ ያዝስ ያስክጅን በደም ያዝስቲ ያዝ በደም ያዝንጅ ያዝ በደም እሺ ልጅ አሸናፊ በል ልጄ አሸናፊ ድገምስ ልጄ አሸናፊ የሚወድ አይ ህዛኑ አሸናፊ የሚወድ የት ነው ያለው ሳውዝ አፍሪካ ታሞ ነው ያለው ያመመው ነው ፈውሽ ያለው አለኝ ለጌታ ክብር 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 ወሰን የሰማው ታለ አለ ገና ማንም ሳይኖር ከጎን ምድረ በዳ ላይ ሆነን የተቀባ ሰተለኝ እንደገና ነገር ጀምሯል የምርቃቶ እንዳ የታል ሸዶች ከነጋ ከሆንኩለት በላይ ምነው በሆንኩለት ምነው በሆንኩለት ምነው በሆንኩለት ህይወቴ ሃሌሉያ ዛሬ አንድ ጉዳይ መናገር እፈልጋለሁ ሀዲያዎች ብትሆን ካምባታዎች ብትሆን ሽሽቾ ብትሆንም ሾኔ ብትሆን ወለታዎች ብትሆንም በጌታ በኢየሱስም ሳውዝ አፍሪካ ያለው የእናንተ በስም አንድም አይሞትም አሜን ሞት አይሆንም አይሆንም ሐዘን አይሆንም አይሆንም ረሳ ትቀበሉም አሜን በአካል ታገኛላችሁ አሜን በክብር ትገናኛላችሁ አሜን በኢየሱስ ሆነ አሜን እስከዛን ሆነ ይበሳን ሆነ እስቲ አሜን አሜን የማናችሁም በስም ጉዳይ ያው ከዛሬ በኋላ አባጅ ይገለበጣል አሜን እስቲ እግዚአብሔር ሆይ በስም አሸናፊ ቢሆንም ማሪ ቢሆንም ምህረቱ ቢሆንም የሁሉ ታሪክ ስለቀየ ለጌታ ክብር ይደስ ያለው እሰ ወታለ ለታ ጭብጨባ ለጌታ ለፈለ ፍያል ኩኝ ለደንጂ ይከፈታል ከፍተኛ ደጅ ለፈለ ፍያል ኩኝ ለደንጂ ለልታለ ለጌታ ይከፈታል ከፍቴ ያደጅ ይከፈታል ሰው የሰማውታል አለ ገና ማንም ሳይኖር ከጎን እዛ ምድረ በዳ ላይ ሆነን ሃሌሉያ እነዚህ ልጆች ናቸው እነዚህ ልጆች ናቸው ኤኖ አሸናፊ አሸናፊ ኤኖክ ደሞ እቺስ ኢዛ ሳውዝ አፍሪካናት ሳውዝ አፍሪካናት ሳውዝ አፍሪካናት ሳውዝ አፍሪካ አገብ ትወልዳለች አሜን አሁን ልጅ አላት የላትም አልወለደችም አልወለደችም ለስንት አመት 7 አመት ያው ትወልዳለች በላ ለጌታ ክብር ሲጮህ እሺ ጃቱ ከፋ ከዚህ በኋላ በዚህ ከዚህ በኋላ በእኛ ቤት ውስጥ በእኛ ቤት ውስጥ ልጅ ማጣት ልጅ ማጣት ልጅ ማጣት ልጅ ማጣት በኢየሱስም በኢየሱስ አይሆንም አይሆንም ጃቱ ከፋሩሲ ከእናንተ ውስጥ ማይብ ልጅ ያጣ ሰው ካዛሬ መጸለይ ፈልጋለሁ ጃቱ ከፋርኩ ከዚህ ጉባኤ መካከል ገቢያነሽ ኤርሚያስ ገቢያነሽ ኤርሚያስ ሄልልታ ለጌታ ክብር እስቲ ክብር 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 ለጌታ ወታለለታ ማገር ቀደህም ባይና በስከው በቴና የው ርስክሊ ለምስጋና በቃው እኔ ምን ደስ በቃለፈ መከራው
ተረሳ ያ ሁሉ አበዛ እንደ ታቡት በገና ነሳነሳ ልብ ላመስግን አምሮልኛል ቅኔ ላዚም ወታል ሳ እልልታችሁ ጭብጨባችሁ ላንተ ዘመኔን ብሰ ክብር ነው ለኔ ይህም ሲያንስ ነው እንዲህ መሆኔ ከሆንኩት በላይ ገና ሆናለሁ ምላስ እኔ ማውቀው መልካምነት ምናገር እልልታ ጭወት ያለው ወታል ላንተ ዘመኔን ብሰ ክብር ነው ለኔ ይህም ሲያንስ ነው እንዲህ መሆኔ ከሆንኩት በላይ እልልታለሁ ለጌታ ደስ ደስ እያለኝ ነው ደስ ደስ እያለኝ ሃሌሉያ ትመሰክራለህ ና እዚህ ቆምልኝ ጆሮ ቆምልኝ ኢየሱስ ጌታ ነው አሜን ደግሞ ስላንተ ጌታ መልካም አሳይቶኛል ይመለሳለሁ እየት ነው ያለው እየት ነው ያለው ሳውዝ አፍሪካ እዛ ነው ያለው አ ያዝልኝ እቺስ ቤቴ አለች ህፃን ሽሽቸው አ መልስሽ እዛ ነው ያለው ሳውዝ አፍሪካ ትመሰክራለህ ግን በደንብ በሚገባ ህይወቴን ሰጥቼ መስክራለሁ በጣም የገረመኝ ነገር በራእይ አይተን ታቃለ በፊት አው ይመጣኛል አስፈታለሁ ሲመጣ ሲያስቸግረኝ በሌላ ሰው አስፈታለሁ የገረመኝ ነገር በርግጥ እኔ አንተ ዛሬ ባይክ የሰራዊት ጌታ እግዚአብሔር ከዚህ በኋላ ነገርህን ህይወትህን ታሪክህን ላንተም ለትዳርህም ለልጆችህም ለጤና ጨምር እኔ ዛሬ ጸልያለሁ አሜን ከፊት ባለው ሐሙስ ሶዶን እንገናኛለን በጊዜ ደርሳለሁ እስከ ሐሙስ ድረስ ግን አንድ ሰዓት ደርሳለሁ አንድ ሰዓት እ ሶስት ሰዓት ፕሮግራሙ አንድ ሰዓት ደርሳለሁ እስቲ ጃቱን ከፈረው ሰንደክ እኔ ደስ ያለኝ ነገር አለ አሜን አሁን መላ ፋሚሊ ዚያል መጣን ሱና የመጣው ግን የሁሉ ሰው ቋጥሮ ዛሬ ይፈታል አሜን አንተ መታል አይደለም በሰዎች ይፈወሳሉ አሜን እስ እግዚአብሔር ሆይ ብለሲ እግዚአብሔር ሆይ ከዚህ በኋላ ከዚህ በኋላ ቤቴን ቤቴን ህይወቴን ህይወቴን ልጆቼን ልጆቼን ከቀየርክ ከቀየር ለምስጋና እመጣለሁ ለምስጋና በሚገባ እመጣለሁ በተለይ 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 ምስራችን ምስራችን እ ቤት ልጄ ነው ታላቅ ልጄ ነው ምሬ ምሬ ምረቱም ልጄ ነው ምሬ ምሬ ምረቱ ልጄ ነው ምሬ ምረት አ ልጄ ነው እሺ ንጋቱ ልጄ ነው አሸናፊ ልጄ ነው ገረሙ ልጄ ነው ነጻነት ክብር ለጌታ ጩኸት እስቲ ደስ ይበል ክብር ክብር እኔ እንደውል ማዴ ነው ሳይነጋ መዘመር እኔ እንደውል ማዳ አለ ችግር ፊት መዘመር ስላንተ ሲወራ ናና ሲለኝ ና ቆይ ናና ና ቆይ እንዲህ አርግልኝ እንዲህ አርግ ልጆቼ ልጆቼ እንዲህ አርግ ልጆቼ ልጆቼ ስሙኝ ስሙኝ በተለይ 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 ምስራች ምስራች ንጋቱ ንጋቱ ነጻነት ነጻነት እርገቾ እዳቻው ገረሞ ገረሞ አንቺ አዳነች እኔ ክብር ክብር ለጌታ ደስ አቤት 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 ሆ ሃሌሉያ እንዲበል ከዚህ በኋላ በዚህ ከዚህ በኋላ ከዚህ በኋላ በል ከዚህ በኋላ ግፊትም ቻው ግፊትም ቻው ሱካርም ቻው ሱካርም ቻው ነርቭም ቻው ነርቭም ቻው የእግር በሽታም ቻው የእግር በሽታም ቻው የእግር በሽታም ቻው የወገብም ቻው የወገብም ቻው የአይንም ቻው የአይንም ቻው አንተም ቻው ለጌታ ክብር ለጌታ ክብር ለጌታ እስ አልሰገየም እኮ ኢየሱስ መጥቷል ሁሉንም ነገር እናድስ አድርጓል
እሱ በቀጠረው በራሱ ጊዜ እሱ ሃሌሉያ እዚ ሾነነሽ ዘርግ ነዚ ሾኒዎች ሸኔዎች ስሙኝ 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 አንተ ማህፀን አንተ ማህፀን አንተም ስማኝ አንተም ስማኝ ከዚህ በኋላ ከዚህ በኋላ ልትሸከማለ ልትሸከማለ እኔ ኮንኩ እኔ ካው ባል አልቀየረም ባል አልቀየረም አንተ ደግነት አንተ ደግነት ለጌቶ ከፍለነ ነው የሚከሰኝ ያየ ካንሰረቻብ ያየ በመንፈሱ ለካኝ አትረፈረፈኝ አገዘኛ አባቴ አባቴ አንተ ኤርሚያስ አንተ ኤርሚያስ አንተ ዘነ ደሳሳተ አትሞትም እኔን ደሳሳተ አትሞትም ለጌቶል ሆትም እንኮ ፈርግነትና ክብ አለሞትም በህይወት ኖራለሁ የጌታን ስራ ወራለሁ አለሞትም በህይወት ኖራለሁ የጌታን ስራ ወራለሁ የሞቴን መርዶ ሰማች አለሆ ይደስ በላች የሞቴን መርዶ ስማች አርግ ጨብጨባለታ ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጎርጓድ ገደል ሆነ ማመን ሳነኛል ኃይል ጌታ ሃሌሉያ የሚወድ ባለቤቴ የሚወድ ባለቤቴ ለትንሽ ጊዜ እንጂ ለትንሽ ጊዜ እንጂ አንተ ተቀጣሪ አትሆንም ተቀጣሪ አትሆንም እግዚአብሔር ላንተ እግዚአብሔር ላንተ የራስህ የሆነ ስራ ያዘጋጃል የራስህ የሆነ ስራ ያዘጋጃል ያሽ እንደዚህ ሃሌሉያ በጌታ በኢየሱስ አሜን ከተጋባችሁ ስንት ጊዜ ነው 18 ዓመት ስንት ዓመት 18 እስካሁን ልጅ የለሽም የለኝም ልጅ አሁን ወለጅ ለጌታ ክብር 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 የዜማ ጊዜ ደረሰ ያለቀሰውን ቦታ ፈሰ ኢየሱስ መጣ ወደሱ አላቶቹ ማክለበሰ አላቶ ለታጀም ጫማለ ጌታ የለልታ ጊዜ ደረሰ ያለቀሰውን ቦታ ፈሰ ኢየሱስ መጣ ወደሱ አላቶቹ ማክለበሰ ሃሌሉያ ጉርሚያንቴ አንደዛ ለውጣሲ ስሙኝ በርሲ ስሙኝ ከዚህ በኋላ ጠማማውንም ፈጣኑንም አብራቹ ያለ የሚጎዳ ዋናው እግዚአብሔር በዚህ በሶስት ቀን ውስጥ ዋናውን ያዋርዳል ድግም ዋናውን ያዋርዳል ከሚመጣው አመት ጀምሮ በሶስት ወር ውስጥ በአንድ ወር ውስጥ በማንም ሰው እስከማትገመቱ ማንም መጥቶ እስከማይሞክር ድረስ በእግራችሁ ጸንታችሁ ትቆማላችሁ ከዚህ በኋላ ትንሹ ትልቁ አይሞክራችሁ ከዚህ በኋላ ለማንም መላገጫ አትሆኑም ይልቁንስ ብዙ ቦታ ላይ የናንተ ስም በመልካም ይወራል ለበርካታ ሰዎች በየቦታው መነጋገሪያ ትሆናላችሁ ጌታ ከበር ጸባለ የኔ ነገር የኔ ኩታ የያዘልኝ ጌታ ከሰማዬ